ሰላም ጤና ይስጥልን ውድና የተከበራችሁ የፍሪቱ ቤተሰቦች እንደምን ቆያችሁኝ? ሁላችሁም በያላችሁበት ዓለም ዳርቻ ሰላምና ፍቅር ጤናን እመኝላችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት በምስሉ ላይ የምትመለከቷት የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችው ጽጌሬዳ ግርማይ ነው ይዤላችሁ የመጣሁት ማለት ነው። ጽጌሬዳ እንግዲህ በአርባ ምንጭ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበረች እና በጣም በሚያሳዝን ምን ልበላችሁ፣ በቃ በጣም ልብ ሰባሪ በሆነ መልኩ ነው እንግዲህ ይች ልጅ ግቢ ውስጥ ተገላ የተገኘችው ማለት ነው። አርባ ምንጭ ዩኒቨርሲቲ እንግዲህ ለዚህ ትክክለኛ መረጃ አላወጣም። የዓይን እማኞች ግን እንደሚገልጹት በፍቅረኛ ነው የተገደለችው የሚል መረጃ እየተናገሩ ይገኛሉ ማለት ነው። እና በጣም የሚያሳዝነው ነገር ከቅርብ ጊዜ ወዲህ በሀገራችን ላይ የተለያዩ ሰዎች ምክንያቱ ባልታወቀ መንገድ እየተገደሉ ይገኛሉ። ከዚህ በፊትም እንግዲህ የምታውቁት ነው የቡና ደጋፊ የነበረው ቴዲ ልክ እንደዚህ በራይድ ስራ ላይ ተሰማርቶ ባለበት ሰዓት ተገሏል። እንደዚሁም እንግዲህ በቅርብ ቀን ራሱ በአራት በአምስት ቀናቶች ውስጥ አንድ እህታችንም በሳኒታይዘር አርከፍክቦባት ፍቅረኛዋ ገሏታል ማለት ነው። እና ወደ ምን እየሄድን ያለ ነው? ያለንበትስ ነገር ወደ ምን እያመራ ነው? ለእነዚህ ሰዎችስ መፍትሄ እየተሰጠ ይገኛሉ? የተገደሉ የሚባለው መረጃ እናገኛለን? ከዛ በኋላ መፍትሄው ምን ያህል ነው የሚለው እርግጠኛ አይደለንም ያለ ነው። ውድን የተከበራቸው የፍሬቱ ቤተሰቦች፣ እች ልጅ እንግዲህ ቤተሰብ ትመጣልኛለች፣ ተመርቃ ለሀገርም ለራሷም ጥሩ ዜጋ ትሆናለች ብለው ባሰቡበት ሰዓት ወጥቶ አለመመለስ በጣም ከባድ ነገር እየሆነ መጥቷል ማለት ነው። ምን አይነት ሰይጣናዊ ድርጊትም እየተፈጸመ እንዳለ ሊገባን አልቻለም ማለት ነው። በጣም አሳሳቢ ነው። ሰው ወጥቶ መግባት እያቃተው ይገኛል። በሀገራችን ከቅርብ ጊዜ ወዲህ የመጡ ክስተቶች ናቸው እነዚህ ነገሮች። መንግስት ለእነዚህ ምን አይነት መፍትሄ እየሰጠ ይገኛል ማለት ነው? የክልሉ መንግስት አርባ ምንጭ ዩኒቨርሲቲ ላይ ይህን ጥቃት ለፈጸመው ሰው ምን አይነት እርምጃ ወስዷል፣ ምን አይነት መፍትሄ ሰጥቷል የሚለው ነገር ግልጽ ሊሆንልን አልቻለም ማለት ነው። ይች ልጅ እንግዲህ በለጋ እድሜዋ ነው ህይወቷን ያጣችው ማለት ነው። ስለዚህ ይሄ ነገር ወደ ምን እያመራ ነው? ለእነዚህ ሰዎች ውስጥ ማን ነው መፍትሄ ሊሰጣቸው የሚችለው? ለቤተሰብስ ምን አይነት ከባድ ነገር ነው? ልጄ ተምራልኝ ተለውጣልኝ ትመጣለች ብሎ አምኖ መላክ እስከ ነገ ወዲህ ምን አይነት እምነት ይኖረዋል ብዬ ነው ማስበው ማለት ነው። እለት እለት የምናየው ነገር አሳዛኝ እየሆነ ስለመጣ ማለት ነው። እንግዲህ በምስሉ ላይ እንደምትመለከቷት በጣም ትንሽ ልጅ እንደሆነች ታስታውቃለች ማለት ነው። እቺን ልጅ መግደል ማለት ጭካኔ የሞላበት ድርጊት መፈጸም ከህሊና ባዶነትን ያመለክታል ማለት ነው። አለመግባባትም ቢኖር ነገሮችን ሊፈታ ይገባል እንጂ መግደል መፍትሄ ነው ብዬ አላስብም። ለዚህም እንግዲህ ይታሰራሉ፣ ከተያዙም በመንግስት ስር ይቀለባሉ። ነገ መልሰው እነሱ ወደ ህይወታቸው ወደ ኑሯቸው ይገባሉ ገዳዮች ማለት ነው። የንጹሐን ደም ግን ፈሶ ይቀራል። ይህን ነገር ነው እያየን ያለ ነው ከቅርብ ጊዜ ወዲህ ማለት ነው። ብዙ ሰዎች እንደዚህ አይነት ድርጊቶችን እየፈጸሙ ይገኛል። በቃ ልንል ይገባል፣ መፍትሄ ያስፈልጋል። መንግስት በእንደዚህ አይነት ጉዳይ ላይ ቶሎ መፍትሄ ሊሰጥ ይገባል ብዬ አስባለሁ። ከፍተኛ ቅጣት የሆነ እርምጃ ሊወሰድ ይገባል። ነገሮች እለት እለት እንግዲህ መግደል እንደ መፍትሄ እየታየ ይኸው ዝም እየተባለ ይገኛል ማለት ነው። በጣም ያሳዝናል እየተደረገ ያለው ነገር። የእውነቴን ነው፣ በጣም ነው የምታሳዝኑ የሚያሳዝነው። በጣም ብዙ ሰዎች ነው የሚገደሉት። ራይድ ከዚህ በፊት ሲሰጠን የነበሩ ወንድሞቻችን በማን እንደሆነ ምንነቱ ባልታወቁ ሰዎች ተገለዋል ማለት ነው። ስለዚህ በጣም ከባድ ነው። አንድ እህታችንም ቅድም እንዳልኳችሁ በሳኒታይዘር ወይዘሪት ሰብለ ንጉሴ ትባላለች ተገላለች ማለት ነው። እሷንም በሳኒታይዘር ነው አርከፍክፎ የገደላት ማለት ነው። ይሄስ ምን አይነት መፍትሄ የተሰጠው? ምንም አዲስ ነገር የተገኘ ነገር የለም። እንግዲህ ድምፅ ልንሆን ይገባል። መፍትሄ መንግስት ሊሰጠው ይገባል። በንጹሐን ዜጎች ላይ እየተደረገ ያለው ሞት ነው እየተፈጸመባቸው ያለው። ማን ነው ምንድን ነው የሚለውም ነገር መረጃ መንግስት ይህን አይቶ ቅጣት ሊሰጥ ይገባል ማለት ነው። አሳዛኝ ነው። ቤተሰቦቿን እንግዲህ ምን አይነት ሁኔታ ላይ እንዳሉ በጣም የሚያሳዝን ነገር ነው። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ አሁን የምናየውን ነገር ሁላ እንዲያጠፋልን ትልቅ ጸሎታችን ሊሆን ይገባል ማለት ነው። እለት እለት እየሰማን ያለ ነው፣ በጣም አሳዛኝ ነው። ለራሳችንም ወጥቶ እስከ መግባት እስከሚያስፈራ ጊዜ ላይ ያለ ነው እና ይህንን ነገር እንደው በቃቸው ብሎ ፈጣሪ አምላክ መፍትሄ ቢሰጥልን ጥሩ ነው ብላለሁኝ። መንግስት ትክክለኛ የሆነ እርምጃ ቢሰጥልን
ምን አይነት መፍትሄ እየተሰጣቸው እንደሆነ ብናቅ ደስ ይለናል። አከለይ ተገደለ ይባላል፣ ከዛ ከሆነ ጊዜ በኋላ ምንም አይነት መረጃ አይኖርም፣ ይጠፋል። ያ ሰው በሰላማዊ መንገድ ይኖራል፣ የሞተ ተጎዳ ማለት ነው። እና ነገ ቤተሰብ እንዴት አድርገው ነው ልጁን እንግዲህ ለትምህርት እንዲማሩ ክፍለ ሀገር የሚሸኘው? በጣም አስፈሪ ነው የሚያዩት ነገር። እና ወጥቶ መግባት እየከበደ ያለበት ዘመን ነው። ሀገራችንን እለት እለት እንደምታዩት እንግዲህ በጣም አሳዛኝ ነገሮች የምንሰማበት እየሆነ መጥቷል። እና ፈጣሪ አምላክ በቃችሁ ብሎ ድምጻችንን እንግዲህ ሰምቶ መንግስት የሆነ ነገር እንዲያደርግልን እላለሁኝ ማለት ነው። ገዳዩ ተይዞ ምን አይነት እርምጃ እንደተሰጠው ልናቅ ይገባል ማለት ነው። ከዚህ በፊትም እንግዲህ ችህታችን እንዳልኳችሁ ሰብለንም እንደዚሁ ነው እንግዲህ አብራት 15 ቀን ሳምንት የኖረ ፍቅረኛ የገደላትና ምን አይነት ሰይጣናዊ ድርጊት እየተናወጣቸው እንደሆነ እያወቅን አይደለም ያለ ነው። በምን ተመስለው ሀገራችንም እንደዚህ ነፍሰ ገዳይ ሆነው እንደሚኖሩ አላቅምና መጨረሻውን ፈጣሪ አምላክ በቃችሁ ብሎ ያስተካክልልን ልፈልጋለሁኝ። በጣም ነው ያዘንኩትኝ፣ በጣም ነው የተሰማኝ። የእውነት እንደዚህ በመግደል መፍትሄ ይገኛለሁ ብለው ማሰብ በራሱ በጣም ከባድ ሆኗል። እና ለቤተሰቦቻቸው ለጓደኞቿ መጽናናትን እመኛለሁ ማለት ነው። ነፍሷን እንግዲህ በአጸደ ገነት ያኑርልን። አብራችሁ ለነበራችሁ ሁሉ ከልብ አመሰግናለሁ። Oh.